ስጋውን ቆርሶ ደሙን አፍሶ ሕይወት የሰጠን ባለቤቱ እላችኋለሁ ብዙዎች ሊገቡ ይፈልጋሉ አይችሉም ማለት ምክንያቱም በሩ ጠባብ ነው አይተን እንደሆነ ሁሉ ነገር ኦርቶዶክስ ሰውንም ለማጥበድ ኦርቶዶክስ በድፍረት ለመናገር ኦርቶዶክስ ሁሉ የሄዱት በሙሉ ኦርቶዶክስ ነው በጣም ጥቂት ነው ከሙስሊም ከተለያየ ሌላ ሃይማኖት ያለ አይመስልም አንቺ ኦርቶዶክስ ሆዶ ቤተክርስቲያን እግዚአብሔር ያንገዳገረሽን ይህንን መራራ ጸዋ እግዚአብሔር ከጅሽ ላይ ይወስደዋል ደግመሽ ይህንን መራራ ጸዋ አትጠጪው አምላክሽ እግዚአብሔር ተዋጊ ነው ስላንቺ የሚሟገት አምላክ እግዚአብሔር በሰማይ ዙፋን ላይ አለ አንቺ ስላለሽ ኢትዮጵያ አለች አንቺ ስላለሽ ኢትዮጵያ እስከዚህ ቀን ድረስ ጸንታ ኖራለች አንቺ የፈረሽ ጊዜ ትውልዱ ለሞት ተላልፎ ይሰጣል የምዕራቡ ዓለም ሶስት ሀገሮችን ለማፍረስ ወስኗል አንደኛ ሶቪየት ህብረት ሩሲያ ማለት ነው ሁለተኛ ዩጎዝላቪያ ሶስተኛ ኢትዮጵያ ሶቪየት ህብረት ፈርሳለች ሩሲያ አለች ግን እየተዋጋች ነው ዩጎዝላቪያን ከ6 ነው ከ7 ሀገር በታትነዋታል ሶስተኛዋ ኢትዮጵያ ነች ለማፍረስ እቅድ ውስጥ የተያዘችው ኦርቶዶክሳውያን ስለሆኑ ነው እነዚህ ሁሉ አሁን ጾታ እንዲቀይሩ በጣም ከፍተኛ የሆነ ቅስቀሳ አለ ከዛ ለመመለስ ግን አይፈቀድም ከዛ በኋላ ሁሉ ጊዜ በመድኃኒት ጥገኞች ሆነው ስለ ጤናቸው ስለ ውሎ መንጋቱ መምሸቱ እየተጨነቁ ምንም ነገር ማሰብ የማይችሉ እንስሳት ሮቦቶች ያደርጓቸዋል አሁን ኦርቶዶክስ ሃይማኖት ተከታዮች በጣም አክረረው አንዳንድ ነገር በሚናገሩበት ሰዓት ላይ ለዛ በቂ የሆነ መልስ የለኝምና ለምንድነው ደግሞ ስለመቤታችን ማስተምሩ እመቤታችን የጌታችን እናት ናት በቃ እናት ናት በሚለው ብቻ ነው ምንለው እኛ ሀገር ያለው ቅርንጫፉ ነው እኛን መከራ የሚያሳዩት በዚህ የሰለጠኑ ተላላኪዎቹ ናቸው በሪሞት የሚከፈቱ የሚዘጉ Orthodox Christianity has a tried and tested method of coming into a place of more stillness and we've used the Jesus prayer. የአማራ ክልል እንኳን 89% ኦርቶዶክስ ነው የተባለው የቤተሰብ ህግ አንድ ሰው መጋባት የሚችለው ከአክስቱና ከአጎቱ ልጅ ሁሉ መጋባት ይችላል ይላል አኔ ኦርቶዶክሳዊ ነው Jonathan was a reformed pastor who became Orthodox. I heard about you. የጠላቶችንም የክፎችንም ኃይላቸውን ያስታክስልን እኛ እኮ ባሉበት ይጥፋላል ባሉበት ክፉ ያገኛቸው ግን እኛን እንድንኖር ቢተውን ምን አለ ፍታው እኮ ደኛ ጥያቄ ስጋውን ቆርሶ ደሙን አፍሶ ሕይወት የሰጠን ባለቤቱ እላችኋለሁ ብዙዎች ሊገቡ ይፈልጋሉ አይችሉም ማለት ምክንያቱም በሩ ጠባብ ነው ስለዚህ ይሄ ማለት እንዲሁ ስላመን ብቻ መዳን ጸጋው ነው ስለተሰጠ ብቻ አይገባም ተጋርሎ ይፈልጋል መግባትማ ብዙዎች ይፈልጋሉ አለ ግን ለመግባት ተጋርሎ ይፈልጋል በአንደኛ ቆሮንቶስ ምዕራፍ 9 ቁጥር 24 እስከ 25 ላይም ቅዱስ ጳውሎስ በሽቅድምድም ስፍራ የሚሮጡት ሁሉ እንዲሮጡ ነገር ግን አንዱ ብቻ ዋጋውን እንዲቀበል አታውቁምን እንዲሁም ታገኙ ዘንድ ሩጡ አላያችሁ ታገኙ ዘንድ ምን አድርጓል ይሰማችኋል ታገኙ ዘንድ ምን አድርጓል ሩጡ ይሄ ማለት በእኛ ሩጫ ብቻ እንጸድቃለን ማለት አይደለም አሟልቶ መረዳት የሚያስፈልገው ለዚህ ነው ያለ እግዚአብሔር ምህረት ያለ እግዚአብሔር ቸርነት የሰው ሩጫ ብቻውን የትም እንደማይደርስ ያስረዳ ቅዱስ ጳውሎስ ሮሜ መልእክቱ ላይ አኮ ለዘሮጸ ወይ ለዘበደረ አለ ለሮጣ አይደለም ለቀደመም አይደለም አላ እግዚአብሔር ዘይምህር ከሚምር ከእግዚአብሔር ነው እንጂ ምህረት ለሮጠ ለቀደመ አይደለም ማለት ይሄ ማለት ለሮጠም ለቀደመም ትርጉም የለውም እግዚአብሔር የወደደውን ነው የሚምረው ስለዚህ ቁጭ ብዬ እጄን አጣጥፌ የእግዚአብሔርን ውሳኔ ሊጠብቅ እንድንል አይደለም እንደዚህ እንዳንል ደግሞ ምን አለ ታገኙ ዘንድ ሩጡ አለ ሁለቱን አዋህዶ መረዳት ነው ኦርቶዶክሳዊ ክርስትና ማለት አንዱን ብቻ ነጥለን ያን ብቻ
በጣም አጉልተን ወደ ተሳሳተ ጽንፍ ከሄድን ከኦርቶዶክሳዊነት መውጣት ይሆናል። ምኑን በአንድ በኩል ምሕረት የእግዚአብሔር ብቻ ነው፣ ማዳን የእግዚአብሔር ነው፣ የኛ ስራ ምንም ዋጋ የለውም የሚለውን ብቻ ከነጠል ነው ይሄንን ከለጠጥ ነው ስተት ይሆናል። በሌላ በኩል ደግሞ ታገኙ ዘንድ ሩጡ ስለተባለ ወደ እግዚአብሔር መንግስት በብዙ መከራ እንገባ ዘንድ ያስፈልገናል ስለተባለ የእግዚአብሔር መንግስት በእኛ መከራ ልክ እኛ በምንቀበለው መከራ እኛ በምንሮጠው ሩጫ ምናገኛት ምንገዛት አርገንም ካሰብን ስተት ነው። ኦርቶዶክሳዊ አረዳድ መጽሐፍ ቅዱሳዊ አረዳድ ክርስቲያናዊ አስተምሮ ሁሉንም በአግባቡ በተረዳ መንገድ ሚዛናዊ በሆነ መንገድ መረዳት የሚያስፈልገው ለዚህ ነው። One of the big turning points for me when I became Orthodox, the thing that really drove it home was me reading my Bible and going to John chapter 6 starting at verse 54. And Christ says, unless you eat my body and drink my blood, you have no life in you. And I kept thinking about that. And about how it says that the multitude of the apostles go, gross, that's disgusting, that's cannibalism, I'm out the door. Well, one day I read that, and I was attending an evangelical church at the time. I walked in, and the preacher was preaching. He was a fantastic preacher. But he said, by the way, if you're interested in purchasing my sermons, here they are on CD. And he goes, it's $25. There you go. And he goes, oh, by the way, I think there's communion going on here somewhere, maybe in the back of the church. And I stood up and I said, wow. I said, something went off, and I said, I just read in John chapter 6, starting at verse 54, how Christ presented communion as his body and his blood. And some of the apostles thought it was cannibalism. They got up and they left. They said, gross. And I said, and this guy doesn't even know if there's communion going on in the back of the church. I said, I'm in the wrong church. ግን አይተን እንደሆነ ሁሉ ነገር ኦርቶዶክስ፣ ሰውንም ለማጥመድ ኦርቶዶክስ፣ በድፍረት ለመናገር ኦርቶዶክስ፣ ሁሉም የሄዱት በሙሉ ኦርቶዶክስ ነው። በጣም ጥቂት ነው ከሙስሊም ከተለያየ ሌላ ሃይማኖት ያለ አይመስልም። ሁሉ ነገር ኦርቶዶክስ ላይ ነው። ምንድነው ሁሉ ጫና? ምንድነው ኦርቶዶክስ ላይ ሁሉ ውርጅብኝ? ከኦርቶዶክስ ብቻ ነው እንዴ ሰው የሚመጣው? ያው በሚዲያ እንዳያችሁት ይሄ ታምረ ማርያም ብሎ በድፍረት ሌሎቹ መጽሐፍት የላቸውም እንዴ? ካቶሊክ የላቸው? ሙስሊም የለም? የሌሎች ሃይማኖት በድፍረት ለምንድን ነው የማይናገሩት? ኦርቶዶክስ ላይ ብቻ ነው የሚበረታታው። ይሄ ነገር ምንድን ነው? ጸጋ ተሰጠኝ ተብሎ እስከዚህ እስኪሰገድለት ድረስ ክብር የሚሰጣቸው ከሆነ እንግዲህ አስቢው። አሁን ድንግል ማርያም የአምላክ እናት በስጋዋ ለዘውም 9 የተሸከመች እኛ ቆም በመንፈስ እግዚአብሔር ከኔ ጋር አለ ብለን የሚሰማን ስሜት አለ። 9 የተሸከመች ምን አይነት ክብር ይገባል? አንዱ ትሌ ሰብክ ነበር ስለ ማርያም ድንቅ የእምነት እናት ከአብርሃም የበለጠ አማኝ ድንግል ማርያም ነች ነው የምትለው። ለምሳሌ አሁን አንቺ ባሁን መጥቼ በ13 በ14 በ15 ቢሆን ወንድም ከወንድ ጋር ሳትገናኝ መጥቼ አይ በቃ ትወልጃለሽ አሁን እኮ ስላለፈ ስለሷ ስለተጻፈ ነው እንጂ መጥቼ በምንም መልኩ ልገለጥ ታምኛለሽ? አሁን ያለ ወንድ ትወልጃለሽ ብትባይ በስመ አብ ዛሬ ሰይጣን መጥቶ አረ በቃ ምንድነው በቃ ወለ ምትዩ አይሽ እሷ እንኳን በዚህ ደረጃ እንደ ቃል ይሁንልኝ ብላ ያመነች ድንቅ የሚሉት ነገሮች ወደ ህይወት እየመጡ ሁለተኛ ደግሞ ከአዳም የወረስነው ኃጢአት አለ አይደል? ከአዳም ለምን በስጋ ስንወለድ የአዳም ልጆች ስለሆነ ድንግል ማርያም እንደማንኛውም ሰው እዛ ማለት ነው እንደማንኛውም ሰው ነችና ኃጢአት አለባት ከተባለ አሁን እኔና አንቺ እየተዋየን ይሄ ቤቱ በሙሉ ቆሻሻ ሆኖ እንዴት ነው ቁጭ ብለን እኛ ንጹህ ብንሆን ምን አይነት ስሜት ነው የሚሰማሽ? እግዚአብሔር የሚጠላውን ኃጢአት እግዚአብሔር ሰውን አይጠላም። ኃጢአት ግን በከፍተኛ ሁኔታ ምን ይላል? ማርያም ኃጢአተኛ ሆና እግዚአብሔር እዛ ውስጥ ቁጭ ብሎ አልኩ እንዴት ሆኖ ሊሆን ይችላል?
ከስጋ የተወለደ ስጋ ነው ክርስቶስ ከስጋ ተወለደ ታዲያ ስጋ ከየት አመጣ ማርያም ነው ላይስብል ሰይጣን ይህን ሲስተም ፈጠረ አሁን መንፈስ ቅዱስ ይጸልይልሻል በቃ ይጸልላል ማለት ይጋርዳል ነው ከሷ አልነካ ምናምን ለማልቆት ኃጢአተኛው ውስጥ እንዴት ኃጢአት ውስጥ እግዚአብሔር ቁጭ ሊል ይችላል እግዚአብሔር ቅዱስ ነው እኔ ቅዱስ እንደሆንኩ እናንተ ምን ሆኑ እሷ ቅዱስ ካልሆነች አደገኛ ነው አየሽ ስለዚህ ከሴቶች የተለየሽ የተባለችበት በድንግልና መውለድ ብቻ ሳይሆን አዲስ ስጋን ተፈጥሮ ለሰው ልጅ መዳን ምክንያት በሷ እንደሚሆን ከስጋዋ ስጋ ከነፍሷ ኦርቶዶክስ እንደምታምን አውቃለሁ አሃ አልኩ ገብቶሻል አሁን ኃጢአት የሌለባት ከሆነች ክርስቶስ ሲወለድ ምን ሆኖ ነው የሚወጣው ኃጢአት የሌለበት ስለዚህ ድንግል ማርያም እስቲ ቆይ ነገር በደንብ ማለት አለብኝ ማንበብ የሚጀምረው እሷ ያን ጊዜ የተፈጠረች ከሆነ ድንግል ማርያም ትጸንሳለች ወንድ ልጅ ትወልዳለች ስሙንም ማያል መካ የሰላም አምላክ ምናምን ተብሎ ኢሳይያስ ላይ ተነግሯል ስለማን ነው የተነገረው ስለ ክርስቶስም ስለሷም ነው ስለ ክርስቶስም ስለሷም ከሆነ በእግዚአብሔር ሐሳብ ውስጥ ነበረች ማለት ነው የድንግል ማርያም በእግዚአብሔር ሐሳብ ውስጥ መሆን ይቃወሙና ኤርምያስን ከናት ማፀን ሳልወለድ አቃለ የሚባለውን እሱን የመቀበል ጳውሎስም ብሏል እኮ ከናቴ ማፀን ሳልፈጠር ምን ይለኛል ይወቀኛል ለሷ ሲሆን ለምንድነው አየሽ አሃ ይሄ ነገር አውሬው አሁን ለምሳሌ ቤተ መቅደስ በብሉይ ኪዳን ነበር ቤተ መቅደስ ነው የነበረው ቤተ ክርስቲያን አይደለም ቤተ መቅደስ ውስጥ ቅድስተ ቅዱሳን አለ እግዚአብሔር ማደሪያውን የሚያደርግበት የእግዚአብሔር ማደሪያ ቅድስተ ቅዱሳን ውስጥ ስለሆነ ያን ጊዜ ቤተ መቅደስ የሚባለው ማለት ነው ክፍሎቹን ሌላ ጊዜ እናያለን ይህ ቤተ መቅደስ ለመጀመሪያ ጊዜ በሰው ያደረው ማን ላይ ነው ድንግል ማርያም ላይ ነው እሷ ምን ሆነች ቤተ መቅደስ ሆና እኛም እግዚአብሔር ቀጥሎ በእኛ ምን አለ አደረ ሲል እኛ ቤተ መቅደሶች ተሰብስበን ቤተ ክርስቲያን የሚለው ነገር የመጣው ከዛ ነው አየሹ ስለዚህ ድንግል ማርያም ለዚህ ነው ለካ ኦርቶዶክስ አብዝተው እሷ ላይ ትቆጥ ከስጋዋ ስጋ ከነፍሷ ሲሰቀል የሷ ስጋ ነው Orthodox Christianity has a tried and tested method of coming into a place of more stillness, and we've used the Jesus prayer. It's not a technique, and it's not a mantra like an Eastern religion. It's simply the shortest prayer that calls out the name of the Lord. Lord Jesus Christ, Son of God, have mercy on me. And sometimes I add, and our whole world, have mercy on me, the sinner. Have mercy on me and our dear broken world. It is a simple cry of the heart that has faith and contrition at the same time, that knows the paschal joy of Christ's resurrection and also bows down in the dust as Job did. After he saw God face to face, Job said, I used to know you by the hearing of the word, by the law. But now I've come to know you face to face, and I prostrate in the dirt, in the ashes, in the dust. This prayer of the heart both calls us into the resurrection, into the sure and certain knowledge of the indestructible life of Jesus Christ, the Theanthropos. It calls us up into heaven, and it also returns us to the place of contrition, the remembrance that we lived in the pig's pen like the prodigal son, and that we need to remember the Father day and night, to love his only begotten Son, Jesus Christ, to be filled with the Holy, good, and life-giving Spirit, to yearn for that with all our hearts. This is the communal way of finding the peace of God which passes all human understanding. His peace he gives to us, not as the world gives, but it is a gift from above. And so these things, hesychia, stillness, the prayer of the heart, the communion with God through prayer, this is at the heart of orthodoxy. It's the path to the kingdom of heaven. በነገራችን 1985 ላይ የምዕራቡ ዓለም ሶስት ሀገሮችን ለማፍረስ ወስኗል። አንደኛ ሶቪየት ህብረት ሩሲያ ማለት ነው፣ ሁለተኛ ዩጎዝላቪያ፣ ሶስተኛ ኢትዮጵያ።
ሶቪየት ህብረት ፈርሳለች ሩሲያ አለች ግን እየተዋጋች ነው ዩጎዝላቪያን ከ6 ነው ከ7 ሀገር በታትነዋታል ሶስተኛዋ ኢትዮጵያ ነች ለማፍረስ እቅድ ውስጥ የተያዘችው ኦርቶዶክሳውያን ስለሆኑ ነው እነዚህ ሁሉ ምክንያቱም ዓለሙን እንደ ዕቃ መጫወቻ አድርጎ ለመግዛት ኦርቶዶክሳዊነት አይመችም ስለዚህ ኦርቶዶክሳዊነት ዓለም አቀፋዊ ዘመቻ ነው ያለው ዩክሬን የኦርቶዶክሱ የሩሲያና የጸረ ኦርቶዶክሱ የትግል ሜዳ ናት ዩክሬንና ሩሲያ አይደለም ጦርነቱ ኔቶ ምዕራቡና ሩሲያ ናቸው እየተዋጉ ያሉት ሰርቢያ ኮሶቮ የሚሆነውን እየሰማችሁ ይመስለኛል እኛም የዛው አካል ነው አሁን በከገ መንግስት ጀምሮ በክልል ህግጋት የሚፈጸመው ኦርቶዶክሳዊነትን ሰርስሮ ሸርሽሮ ማጥፋት ነው እግዚአብሔር የጠላቶችንም የክፎችንም ኃይላቸውን ያስታክስልን አንቺ ኦርቶዶክስ ተዋሕዶ ቤተክርስቲያን እግዚአብሔር ያንገዳገረሽን ይህንን መራራ ጽዋ እግዚአብሔር ከእጅሽ ላይ ይወስደዋል ደግመሽ ይህንን መራራ ጽዋ አትጠጪው አምላክሽ እግዚአብሔር ተዋጊ ነው ስላንቺ የሚሟገት አምላክ እግዚአብሔር በሰማይ ዙፋን ላይ አለ አንቺ ስላለሽ ኢትዮጵያ አለች አንቺ ስላለሽ ኢትዮጵያ እስከዚህ ቀን ድረስ ጸንታ ኖራለች አንቺ የፈረሽ ጊዜ ትውልዱ ለሞት ተላልፎ ይሰጣል ተላልፎ ለሞት ይሰጣል ለሲኦል ተላልፎ ይሰጣል ለሰዶም ተላልፎ ይሰጣል አያችሁ ይሄንን አጥር መነቅነቅ አልቻሉ የኦርቶዶክስ ተዋሕዶ ቤተክርስቲያንን አጥር ዘሌዋውያን የእግዚአብሔር ቃል ሲናገር ምዕራፍ 10:28 ላይ ሄዳችሁ ብታነቡ ከተመሳሳይ ጾታ ጋር የሚያደርግ ሰው ወንድ ከሴት ጋር እንደሚያደርግ እንዲሁ ወንድ ከወንድ ጋር የሚያደርግ ሰው በእግዚአብሔር ፊት የተወገዘ ውግዝ ነው ይላል ጽዩፍ ነው ይላል እግዚአብሔር ይሄን ይጠራል ሰዶምን ይጠራል ከእናንተ መካከል ይሄን ድርጊት የሚፈጽም ሰው ካለ በድንጋይ ተወግሮ ይገደል በእሳት ተቀጥሎ ይሙት ይላል መጽሐፍ ቅዱስ 1985 ላይ የምዕራቡ ዓለም 3 ሀገሮችን ለማፍረስ ወስኗል አንደኛ ሶቪየት ህብረት ሩሲያ ማለት ነው ሁለተኛ ዩጎዝላቪያ ሶስተኛ ኢትዮጵያ ሶቪየት ህብረት ፈርሳለች ሩሲያ አለች ግን እየተዋጋች ነው ዩጎዝላቪያን ከ6 ነው ከ7 ሀገር በታትነዋታል ሶስተኛዋ ኢትዮጵያ ነች ለማፍረስ እቅድ ውስጥ የተያዘችው ኦርቶዶክሳውያን ስለሆኑ ነው እነዚህ ሁሉ ምክንያቱም ዓለሙን እንደ ዕቃ መጫወቻ አድርጎ ለመግዛት ኦርቶዶክሳዊነት አይመችም ጾታ ቀየራ ያያሉ ፕሮሞት የሚያደርጉት እኮ ለሰው መብት ብለው አይደለም ቅርብ ጊዜ አንድ ካህን ውጭ ሀገር ያለው ሀገሩን አልጠቅስም ሲነግሩኝ አንዲት በጾታ ከኢትዮጵያ ሄደች በጉድፈቻ ጥሩ ነው ብለው በጣም አበረታቷትና ጾታዋን ቀየረች ሴት ነበረች ወንድ ሆነች እና ከሆነ ጊዜ በኋላ በጣም ተስፋ ስለቆረጠች ራሷን ማጥፋት ፈለገች ግን እንደዛም ብላ መጽሐፍ ቅዱስ ታነብ ነበር እና ራሴን ከማጥፋቴ በፊት የመጨረሻ እስቲ እንደው እግዚአብሔር ይተወኛል ወይስ አይተወኝም በየ መጽሐፍ ቅዱስ ልግለጥ በየስገልጥ አንደኛ ቆሮንቶስ ምዕራፍ 6 ላይ ሰውነታችሁ የእግዚአብሔር አካል ነው የራሳችሁ አይደለም የመንፈስ ቅዱስ ማደሪያ ነው የሚለው ወጣልኝ አለች ምንም ኃጢያተኛ በሆን እግዚአብሔር አልተወኝም ማለት ነው ስለዚህ ባይምረኝም ቢምረኝም በቃ ንስሐ ልግባ ቢያንስ ራሴን አላጥፋ ብላ ወደኔ መጣቻል አሁን ጾታ እንዲቀይሩ በጣም ከፍተኛ የሆነ ቅስቀሳ አለ ከዛ ለመመለስ ግን አይፈቀድም ከዛ በኋላ ሁሉ ጊዜ በመድኃኒት ጥገኞች ሆነው ስለ ጤናቸው ስለ ውሎ መንጋቱ መምሸቱ እየተጨነቁ ምንም ነገር ማሰብ የማይችሉ እንስሳት ሮቦቶች ያደርጓቸዋል ዓለምን እንደዚህ አደንቁረው አደንዝዘው መጫወቻ ማድረግ ስለሚፈልጉ ነው ይሄ ብቻ አይደለም የዓለም ህዝብ በስተዋል 8 ቢሊዮን ሆኖ ወደ 1 ቢሊዮን መሮድ አለበት ብለው ወስነዋል ለማጥፋት ደግሞ ይሄንን የሚቃወም ረራሄ ሰብአዊነት ያለው ሰው በእግዚአብሔር መልክና ምሳሌ የተፈጠረ ነው የሚለው ሐሳብ ኦርቶዶክሳዊነት ነው ሌላው ለዚህ ግድ የለው ስለዚህ በምንም ሆነ በምን ኦርቶዶክሳዊነት እንዲጠፋ ይፈልጋል ከዚህ በተጨማሪ አሳጥረዋለሁ አላበዛውም በእውነቱ ጉዳዩ በጣም ሰፊና መሰረታዊ ነው እኛ ሀገር ያለው ቅርንጫፉ ነው እኛን መከራ የሚያሳዩት በዚህ የሰለጠኑ ተላላኪዎቹ ናቸው በሪሞት የሚከፈቱ የሚዘጉ ዋናው እጁ ኢሌፋንቱ ዝሆኑ ያ ነው ዝሆኑን እስካልተረዳ ነው ድረስ እግዚአብሔር ሁሉን ይችላልና የችግሩ መንስኤ የሆነውን ዝሆን አንድ ነገር እስካላደረገው ድረስ ኦርቶዶክሳዊነት መከራ ማየቱ እንዳገርም መከራ ማየታችን አይቀርም ምንም የታወቀ ነገር አንድ ሚሼል ዳባዲ የተባለ ፈረንሳዊ ኢትዮጵያ መጥቶ በብዙ የአፍሪካ ሀገር ከዞረ በኋላ ኦርቶዶክሳውያን እንዴት እንደሆኑ እንዲህ ብሎ ጽፎ ነበር አሁን ወደ አማርኛ የተመለሰው ነው ማገልጽላችሁ እኛ ይላል ይሄው ሚሼል ዳባዲ እኛ ወደ ኢንዱስትሪ አብዮት የተሸጋገርበት ዘመን ስለነበረ ጂንስ ሱሪና ሱፍ እንለብሳለን አውሮፓውያኑ ማለቱ ነው የታሸጉ እንደ ሰርዲን ያሉ ምግቦችንም መብላት የጀመርንበት ዘመን ነበር እናም አፍሪካውያን ምግቦቻችንን እያዩ ይጎመጃሉ ከኢትዮጵያ ውጭ ያሉት አፍሪካውያን ማለት ነው ምግቦቻችንን እያዩ ይጎመጃሉ ባለባበሳችን ይደነቃሉ እንደ ልዩ ፍጥሩም ይመለከቱን ነበር ወደ ኢትዮጵያ ስንመጣ ግን የተለየ ነገር ገጠመን ይላል ምን ገጠማቸው
ኢትዮጵያውያን በቀን 3 ጊዜ ላይበሉ ይችላሉ። ነገር ግን ወደ ሰርዲናችን አያዩም። እኛ ወደ ምንመገበው ሰርዲን ዞር ብለውም አይመለከቱትም። የተተፋፋ ቁምጣ ይለብሳሉ፣ ወደ ልብሶቻችን ግን አይመለከቱም። ባዶ እግራቸውን ይራመዳሉ፣ ወደኛ ጫማዎች ግን አይመለከቱም። እግሮቻቸውም የተሰነጣጠቁ ናቸው፣ ግን ደግሞ ጠንካሮች ናቸው። የኛ ጫማም አያስቀናቸውም። ይልቁንም የራሳቸው ማንነት መገለጫ የሆነ ነጠላ ትከሻቸው ላይ በማጣፋት ይለብሳሉ። የዚህ ጠባያቸው ስሪት ደግሞ ሃይማኖታቸው ነው። ስለዚህ አውሮፓውያን ከሌላው አፍሪካ የተለየ ነገር ያገኙት ኢትዮጵያ ውስጥ ነው። ኦርቶዶክሳዊ ስለሆነ ነው። ይሄን አይፈልጉትም። ለፈረንጅ የማይደነግጥ ልብ ብዙ ጊዜ ከዚህ በፊት ያነሳ ነው ይመስለኛል። በሀገራችን እኮ ነጭ ሲታይ ይሄ ለምጽ በሽታ ይዞት ነው ይጣበቃል አይጣበቅም እየተባለ ነበር የሚፈራው። እንዲህ ይሄን ያልነበረ ነገሩ እንኳን ሊመለክ ሊከበር ቀርቶ ይሄ ያናድዳቸዋል። ለምንድነው ለኛ የማይገዛ ነው? ስለዚህ ይሄ ኦርቶዶክሳዊ ማንነት እስካልጠፋ ድረስ እረፍት አይኖራቸውም። አንድ ሁለት ነገር ባጭሩ ልጥቀስላችሁ። ኦርቶዶክሳዊ ምን አይነት እንደነበረ ፕሮፌሰር ጌታቸው ኃይሌ ነፍስ ይሄር ቅርብ ጊዜ አርፈዋል። አንድ አፍታ ላውጋችሁ በሚባለው መጽሐፋቸው ላይ ሁለት የሚገርሙ ታሪኮች ለኔ ከዚህ ጋር የሚሄዱ ጽፈዋል። አንዱ በ1965 ድርቅ ወሎ ሄደው የገጠማቸው ነው። እንዲህ ብለዋል። የደሴን አካባቢ ወደ ሰሜንም እስከ ወልዲያ ድረስ ወደ ታችም እስከ ባቲ ድረስ እየተዘዋወርን በችጋር የሚያልቀውን ህዝብ አነጋገርን። የከብት ሬሳ ከመንገዱ ግራና ቀኝ ተከታትሎ ወድቋል። ሰው ያቀስታል። ድምጻቸውንም በቴፕ ሪከርደር ቀድተን ጣይረ ሞት ከያዛቸውም አንዳንዶቹን በካሜራ አንስተን እሁድ ወደ ማታ አዲስ አበባ ተመለስን። ይቀጥሉና ብዙ ሀተታ በኋላ ውጫሌ ላይ ሰው ፈሶስና በተረፈው ገንዘብ ዳቦ ገዝተን እንድናከፋፍላቸው በተራ እንዲኮለኮሉ ጠየቅናቸው። በተራ ገዝተን በእንቅብ የያዝነው ዳቦ እንደማያዳርሳቸው እያወቁ ሳይጋፉ ተራቸውን ጠብቀው ተኮለኮሉ። ዳቦው ሲያልቅ የደረሳቸውም ያልደረሳቸውም ሁሉም እኩል ከተኮለኮሉበት ተነሱ። በችግር ላይ ሆኖ እንዲህ ያለ ክብር አጠባበቅ የሚያስገርም ነው ብለዋል። ሞት አፋፍ ላይ ናቸው። ያቺ ዳቦ ህይወት ልታስቀጥል ብትገኝ ምትልናት። እንደዛው ነው ግን አልተጋፉ። አሁን ለስንት ነገር ነው የምንጋፋው እኛ አይደለም? በህይወትና በሞት መካከል ሆነን የሆነ ነገር እንደ ይቅርታ አድርጉልኝ ደፈርከኝ አትበሉኝ የሆነ ነገር እዚህ ይታደላል ቢባል አሁን ምንጋፋ አንኖር ይሆን? ለጠበል እኮ እንጋፋለን። በረከት የሚል ደግሞ መልካም ስም እንሰጠዋለን። መጋፋት ነውር ነው። በሞትና በህይወት አፋፍ ሆነው እንኳን ኦርቶዶክሳውያን አይጋፉም። የደረሰውም ያልደረሰውም አይቃማም። ህንድ ውስጥ የምግብ ፉድ ራይት የሚሉት አላሉ። እኔ እንዳላየው ግን ሲነግሩኝ የራበው ሰው የሚበላ ካየ ወይ ምናምን ሄዶ ነጥቆ ይበላል። የምግብ መብቴ ነው ይላል። ሌላም አፍሪካ ሀገር ብዙ ችግር አለ። ስም አልጠቅስም። የሆነ አፍሪካ ሀገር ክፍል ውስጥ ንፍሮና ዳቦ ገንፎ ይዘው በኪሳቸው የሚበሉ አፍሪካውያን ገጥመውኛል። ፈረንጆቹ አስተማሪዎች ያን እያዩ ይስቃሉ። ኢትዮጵያውያን ግን አያችሁ ምን ያክል ይሄን የሰራው ኦርቶዶክሳዊ ስነ ልቡና መፍረስ አለበት። አለዛ ጥቁር የበታች ነው፣ ጥቁር ኋላ ቀር ነው፣ ነጭ ነው የበላይ የከበረ ሰብና አለው የሚለውን ትርክት ቲዮሪ ኦርቶዶክሳዊት ኢትዮጵያ ስታፈርስ ትኖራለች። ይሄ እንዲፈርስ ነው እየተሰራ ያለው። አሁን በህገ መንግስት ጀምሮ በክልል ህግጋት የሚፈጸመው ኦርቶዶክሳዊነትን ሰርስሮ ሸርሽሮ ማጥፋት ነው። ጥቅሱን ሌላውን ልተው ጊዜ እንዳልወስ አንድ ነገር ብቻ ላንሳላችሁ። የአማራ ክልል አሁን ባለው መንግስት ህዝብና ቤት ቆጠራ 89% ኦርቶዶክስ ነው። ግን አንድ ህግ አዋቂ ወዳጀ ሲናገር ምን ሲሰማ የአማራ ክልል እንኳን 89% ኦርቶዶክስ ነው የተባለው የቤተሰብ ህግ አንድ ሰው መጋባት የሚችለው ከአክስቱና ከአጎቱ ልጅ ሁሉ መጋባት ይችላል ይላል። አሁን ኦርቶዶክሳዊ ነው እኛ ያለን ይመስለናል። ይሄ ፖለቲካ ነው የእንትን ነው እያልን በእውነት እንደው እንጃጃላለን። አይው በህግ ስም ኦርቶዶክሳዊ ተባለ። ኦርቶዶክሳዊቱ ፊት ከስሩ እየጠፋ ነው በቡልዶዘር። ስለዚህ ኦርቶዶክሳዊነት ዓለም አቀፋዊ ዘመቻ ነው ያለው። ዩክሬን የኦርቶዶክሱ የሩሲያና የጸረ ኦርቶዶክሱ የትግል ሜዳ ናት። ዩክሬንና ሩሲያ አይደለም ጦርነቱ፣ ኔቶ ምዕራቡና ሩሲያ ናቸው እየተዋጉ ያሉት። ሰርቢያ ኮሶቮ የሚሆነውን እየሰማችሁ ይመስለኛል። እኛም የዛው አካል ነው። እግዚአብሔር የጠላቶችንም የክፎችንም ኃይላቸውን ያስታክስልን። እኛ እኮ ባሉበት ይጥፋላል፣ ባሉበት ክፉ ያገኛቸው። ግን እኛን እንድንኖር ቢተውን ምን አለ? ፍታው እኮ ደኛ ጥያቄ። So I'm holding right now one of my icons. It's Luke, the proto-iconographer. So Saint Luke, who wrote the Gospel of Luke, is also by tradition known as the first iconographer, and he painted the Theotokos and Christ as the first icon. And so this image of the Theotokos of the sign is his first icon. The first icon in the tradition of the Orthodox Church's iconography.
Icons are often called windows into heaven. We know that these are paintings. These are not idols. These are not things that we worship, but veneration, respect, and love that is shown to the icon passes from the icon to the prototype, to the subject of the icon. I'd like to give a little thought experiment. Imagine a soldier under fire in a foxhole, and he's about to bed down for the night, and he pulls out a photo of his wife or his sweetheart, and he kisses that photo and puts it back in his pocket. Now, does he love that piece of paper? Is the photo the thing that he loves? Or is the thing that he loves his wife or his sweetheart? Well, obviously, it passes from that paper to the one that he loves. And so this is what icons are for us. They're remembrances of the saints, of their lives, of Christ, of what he's done for us. And it is the great cloud of witnesses that is surrounding us is visible for the Orthodox. የሆነ ገዳም ስለሄደ የሆነ ቅዱስ ዝክር ሲዘክር ስለነበር በዛ ቃል ኪዳን ብቻ ይድናል የሚል ትምህርት የለንም ኑሮንም አያውቅም ቃል ኪዳን ረዳት ነው ይረዳል እንዴት እንደሚረዳኛ አሁንም በፎርሙላ እንደ ፊዚክስ እና እንደ መካኒክስ በፎርሙላ የሚታወቃል በነገራችን ላይ ፊዚክስ እንኳን አሁን ከክላሲካል ወይ መካኒክስ ወጥቶ ወደ ኳንተም ፊዚክስ ገብቷል ረቂቅ ሆኗል ራሱ ቁሳካል ረቋል ቁሳካል ራሱ ወደ መንፈስነት ደረጃ እየተቀየረ ነው በቁሳካል በማተርና በስፒሪት መካከል ያለው ድንበር ራሱ ለፊዚሲስቶች ረቆባቸዋል እና ቁሳካል በሆነው እንኳን በጣም የረቀቀና ለመረዳት የማይጨበጥ ከሆነ ረቂቅ የሆነ ጸጋ እግዚአብሔርማ እንዴት የማይጨበጥና ከፎርሙላ ውጭ ነው በቅዱስ መጽሐፍ ቃል ኪዳን በተመለከተ እግዚአብሔር ብዙ ነገር ተናግሯል ኦሪት ዘጸአት ምዕራፍ 20 ቁጥር 6 ላይ እግዚአብሔር ምን ብሏል ለሚወዱኝ ቃል ኪዳኔን ለሚጠብቁ ትእዛዜንም ለሚጠብቁ እስከ ሺህ ትውልድ ድረስ እምራለሁ ይላል እስከ ሺህ ትውልድ ድረስ እምራለሁ ብሏል ይሄ ማለት ግን እስከ 1000 ትውልድ ድረስ ኃጢአት ቢሰሩ ጣዖት ቢያመልኩ ችግር የለም አንዴ በአብርሃም ዘር ውስጥ ስለሆኑ ቃል ኪዳን የተቀበለ ትውልድ ስላለ ይማራሉ ይታለፋሉ ይድናሉ ማለት አይደለም ቃል ኪዳኑን ይሄንን መጀመሪያ የተነገረው ለሙሴ ነው ለአብርሃም በግዞት ቃል ኪዳኑን ሰጥቶታል ግን በግዞት ቃል ኪዳን የተሰጠው አብርሃም አንዱ ልጁ እስማኤል የዚህ ተስፋ ተሳታፊ አልሆነም ግን ለትውልድ ነው የተሰጠው እሺ እስማኤል ስላልተገረዘ ነው ከቃል ኪዳኑ ውጭ ነው እንበል የቃል ኪዳኑ ልጅ የይስሐቅ ልጅ የነበረው ኤሳው ከበረከቱ ውጭ ሆኗል ለምን ብኩርናውን ስለሸጠ የአብርሃም ቃል ኪዳን አልጠቀመው እንዲጠቀም አልሆነም ከእስራኤል አንዱ ልጅ እንግዲህ እስራኤል ማለት የአብርሃም የይስሐቅ የአብርሃም የልጅ ልጅ የይስሐቅ ልጅ ነው እንደሚታወቀው የያዕቆብ ልጅ በኩሩ ሮቤል እንግዲህ የአብርሃም የቃል ኪዳን ልጅ ነው አብርሃም ቅድመ አያቱ ነው ለሮቤል ያዕቆብ አባቱ ነው ግን ሮቤል በአንድ ኃጢአት ምክንያት ወደ አባቱ አልጋ ስለወጣ ብኩርና ለአንተ አይሁን ብሎታል ኦሪት ዘፍጥረት ምዕራፍ 49 ቁጥር 4 ላይ ወደ አባቱ መኝታ ወጣ እንደ ውሃ የምታልል ነህ አለቅነት ብኩርና ለአንተ አይሁን ብሎታል እነዚህ ሁሉ እንግዲህ አብርሃም የቃል ኪዳን ልጆች ናቸው ግን ሲያመነዝሩ ሲከዱ ከተስፋው ቃል ኪዳን ሲወጡ ብኩርናቸውን እንደ ኤሳው በምስጢሮት ሲሸጡ አልጠቀማቸው ወደ ኋላም ያሉ በዚህ ቃል ኪዳን ያሉ እንደዚህ ነው የሆኑት የዳዊት ልጆች እና አቤሴሎም እና አዶንያስ አልተጠቀሙም በዚህ ቃል ኪዳን ራሳቸው አይሁድ የአብርሃም የተስፋው ዘር የተባሉት አይሁድ ክርስቶስን ባለመቀበላቸው አልተጠቀሙ ክርስቶስ መጣ አስተማራቸው የቃል ኪዳኑ ጥቅም እሱ ነበር በእነሱ መካከል ተወለደ ከነሱ መካከል ሰው ሆኖ ተገለጠ እያዩት ተመላለሰ አስተማረ ትንቢተ ነቢያትን እያዩት እያነበበ ፈጸመ ይሄ ቃል ዛሬ በጆሮአችሁ ተፈጸመ አለ ተአምራት ፈጸመ ይሄን ሁሉ ያደረገው በአባቶች ቃል ኪዳን ነበር እንዲጠቀሙበት ነበር የቃል ኪዳን ጥቅሙ ይሄ ነው እግዚአብሔርን እንዲያዩት ረዳቸው በመካከላቸው እንዲመላለስ አደረገው የአበው ቃል ኪዳን እግዚአብሔር ከዓለም መርጦ በኢየሩሳሌም የተወለደበት አንዱ ምክንያት ለአብርሃም ለይስሐቅ ለያዕቆብ በገባው ቃል ኪዳን ነው ግን አልተጠቀሙበትም ስላላመኑበት ከዛም አልፎ አሳልፈው ስለሰቀሉት አይሁድ አልተጠቀሙ ሰቃለያነ ክርስቶስ እየተባሉ ነው ያሉት ያመኑ አሉ ስለዚህ የአብርሃም ልጅ ከሆኑ የአብርሃም ስራ መስራት ነው ራሱ ጌታችን እንዳለው የአብርሃም ልጆች ከሆናችሁ የአብርሃም የቃል ኪዳን የተስፋ ልጆች ከሆናችሁ የአብርሃም ስራ ስሩ አብርሃም የሚያምነውን እመኑ አብርሃም የሚሰራውን ስራ ስሩ ነው ስለዚህ የቅዱሳን ቃል ኪዳን የሚጠቅመን በእነሱ ሃይማኖት ገብተን
በእነሱ ምግባር ትሩፋት የእነሱን ያክል ባንሆንም እንኳን በእነሱ መንገድ እንድንጓዝ ይጠቅመናል እንጂ ስለኛ ተቀብጦ ያላመነውን እንዳመና አድርጎ ያልተጠመቀውን እንደተጠመቀ አድርጎ ያልቆረበውን እንደቆረበ አድርጎ ንስሐ ያልገባውን ንስሐ እንደገባ አድርጎ አያድንም። እንዲህ የሚል ትምህርት የለም። ቃል ኪዳን ይረዳል። ሉቃስ 13 ከቁጥር 6 እስከ 9 ላይ በወይኑ አትክልት አንዲት በለስ ነበረች ያለ ጌታችን ስም አጠራሩ ክብር ጋር ይግባውና በምሳሌ ሲያስተምር 3 ዓመት እየተመላለሰ ፍሬ ፈለገባት፣ ፍሬ አጣ። ከዛ በ3ኛው ዓመት ይችን በለስ ቁረጣት፣ መሬቱን ታጎሰቁላለች አለ። በዚህ ጊዜ ጠባቂው ምን አለ? እባክህ ጌታ ሆይ ይችን ዓመት ታገሳት፣ ልኮትኩታት፣ ማዳበሪያ ላፈስላት፣ ከዛ በኋላ ፍሬ ብታፈራ መልካም ነው፣ ካልሆነ ግን ምን ይደረጋል አለ። በበለስ የተመሰልነው እኛ ነን። የወይኑ አትክልት እኛ ክርስቲያኖች እኛ ሰዎች ነን። እድሜያችን ነው 3 ዓመት የተባለው በ3 በሕፃንነት በማይከላዊ ከዛ በኋላ በተለያየ ጊዜ መጣል ፍሬ ይፈልግብናል። ግን ፍሬ ባለማፍራታችን መሬቱን ታጎሰቁላለች ማለት ስመ ክርስትናን ያስነቅፋሉ ነው። ክርስቲያን ተብለው እንደ አሕዛብ ካህን ተብለው እንደሌላ የሚሆኑ ከሆነ በእነሱ ምክንያት አይ ክርስትና እንደዚህ ከሆነ ይቅርብኝ፣ ክህነት እንደዚህ ከሆነ ይቅር እንዲሉ ሰዎች የሚያደርጉ ስለሆነ ከመኖራቸው ይልቅ አለመኖራቸው ይሻላል። ካለመኖራቸው መኖራቸው ከፍቷል ነው። ያለው ሰው አንዳንዴ በሌለበት ሊመኝ ይችላል ወይ ባገኘ ይላል እያለ ካስጠላው ግን ምን ተስፋ አለው? ስለዚህ ትቆረጥ አለ። በዚህ ጊዜ ያጠባቂ እንግዲህ ጠባቂ የተባለው ጠባቂ መላካችን ነው። ቅዱሳን ምናልባት ስማቸውን የምንጠራባቸው ቅዱሳን ሊሆኑ ይችላሉ። ወላጆቻችን አደራ የሰጡን ቅዱሳን ሊሆኑ ይችላሉ። እኛ በጸሎት የምንማጸናቸው ቅዱሳን ሊሆኑ ይችላሉ። እነዚህ ተማጽነው ይችን ዓመት ታገሳት ይሉልን፣ ለንስሐ ፍሬ እናፈራ ዘንድ ይጸልዩልናል። እድሜ ለንስሐ ዘመን ለፍስሐ ይለምኑልናል፣ ይማልዱልናል። ፍሬ ካፈራች መልካም ነው አለ። ስለዚህ የቅዱሳን ጸሎት ቃል ኪዳን ሁሉ የሚረዳን ወደዚህ መዳን እንድንገባ ነው። ያልገባን እንድንገባ፣ የገባን ግን ያልተረዳን ደግሞ ተረድተን ጸጋውን እንድንጠቀምበት የሚረዳ ነው እንጂ ሌላ የመዳኛ መንገድ ሌላ ከዚህ ውጭ የሆነ የድነት መንገድ አይደለም። ዘሪስትልኝ እግዚአብሔር ምስሌነ የሆነ ያው ልሳን ነው በእነሱ እንትን የሚባለውና የሚናገሩት የሆነ እንትን አለ። እኔ ያን ነገር ግን አልናገረውም ነበር። የሚገርመው በእውነት ነው የምነግረው። እግዚአብሔር ምስክሬ። ምናልባት ይሄን ነገር አሁን የጴንጤ ሃይማኖቶች ይሄን ነገር በሰሙ ጊዜ ብዙ ነገር ያሉት ነገር አለ። እኔ ግን ያን ቋንቋ አልናገረውም ነበር እና ግን ለምንድነው ማልናገረው እኔ? እና መንፈስ ቅዱስ ሲወርድ ነው ያው ይሄ ነገር የሚመጣው ይላሉ። ግን ዝም ብዬ የነሱን ሁሉ ተከትዬ ማለት ሁሉ ጀምሬ ነበር። ትርጉም የሌለው አላውቀውም ግን ነበር ምን ማለት እንደሆነ ምንድነው ማላቀም። እና ያው ዛም እንዲ ፕሮግራም በሚደረግበት ሰዓት ላይ ማስተማሪው ሰባኪው እንደዚህ አይነት ነገር እንትን ይል ነበርና ይሄ ነገር ምንድነው ግን እንደው እውነት እንዴ ለምንድነው በቃ ያለው ነገር በቃ ትርምስ ነው ምናምን ገባ አይደለና ግራ ይገባኛል። ከዛ በኋላ ግን የበለጠ ውስጤ በቃ እንትን ያለው ምንድነው መሰለ በዛ በትምህርት ቤት ማክሰኞ እየቀረን የምንሄድበት ፕሮግራም የምናደርግበት ቤት ላይ የነበረው ነገር እየተቀየረ መጣ ማለት እኛ መንፈስ ነን እስከ ማለት ደረሱ። ገባ አይደለም እና ውስጡ ለሁለት ተከፈለ ማለት ይችላል። እኔ ማላቀው ነገር ሁሉ በቃ እና እዛ ቸርች ማየውና እንደዚህ አሁን ነገር በቃ የሆነ ድብልቅልቅ ነገር ይልብኛል። አመን ምናም ብቻ የሆነ ውስጤ በጣም ይረብሸው ነበርና እግዚአብሔርን ደግሞ ለምነው ነበር በቃ እውነት የትኛው ነው? አሁን ኦርቶዶክስ ሃይማኖት ተከታዮች በጣም አክረረው አንዳንድ ነገር በሚናገሩበት ሰዓት ላይ ለዛ በቂ የሆነ መልስ የለኝም እና ለምንድነውስ ደግሞ ስለመቤታችን ማያስተምሩን? እመቤታችን የጌታችን እናት ናት በቃ እናት ናት በሚለው ብቻ ነው እንትን የምንለው። እንደገና ደግሞ እኮ ቃና ዘገሊላ ላይ እኮ በሰርጉ ላይ እኮ ወይን ጸጅ አለቀባቸው ብላ ስትጠይቀው ልጇን አንቺ ሴት ካንቺ ምን አለኝ እድሜ ገና አልደረሰም ብሏታል። አሁን እኛ እቺን ይዘን እንሄዳለን። ነገር ግን አርጎላታል። ገባ አይደለም? ትርጉሙን በሌላ ሰላም ተረጉሙ በቃ ትርጉሙን እኔ እንዴት ነው በቃ እኛ ያችን ነው ይዘን እንትን ምለው እንዴ ይሄው መቤታችን ጠይቀው እኮ ወይን ጸጁን እንደዚህ አርጎላታል አይደለም እንዲህ ብሏታል። በኋላ ግን መልሼ ግን እኮ አርጎላታል የሚለው ነገር ላይ ደግሞ ሄዳለሁ እና እግዚአብሔር እውነት የትኛው ነው? እኔ እውነቱን ግለጽልኝ በቃ እኔ በዚህም በቃ በዛ አላቀውም። የኦርቶዶክስ እምነትን እንደነገርኩ ነው አላቀው።
ተወለድኩኝ ክርስትና ተነሳው የክርስትና እናቴ ይዛኝ መጣች እዛ ቤት አደኩኝ ከዛ በተረፈ እድሜ ትንሽ ከፍ እያለ ሲመጣ የሆነ 6 ዓመት 5 ዓመት ምናምን ላይ ያለው እሽኮኮ ያረጉ የጎረቤት ልጆች ይዘው ሄዳሉ በዛው ነው ያደግነው Jonathan was a Reformed pastor who became Orthodox. I heard about you all the way from the Midwest. You live on the West Coast, and I heard about your story because I was a Protestant pastor who became Catholic, and this person was like, man, I just heard of somebody who was like a Reformed pastor who became Orthodox. Like, why would he do that? And so I began giving him an explanation on why you might have without even knowing who the heck you were. Let's talk about Orthodoxy as we jump in just real quick before we get into the beginnings of your spiritual journey. You know, what is the church, right? It's like the church, of course, starts in the Trinity, right? Continues on through the creation of angels, right? They're in the church. We see it through, and then the creation of humans through the Old Testament, the called out ones, right? And into the new. And so we would say that an Orthodox church is the body of Christ on earth, that Christ came on earth, lived, taught, and passed the truth on to his disciples, right? Orthodoxy, you know, one part of that is right belief. And that's because if it doesn't correspond with reality, healing's not occurring, right? I mean, God's still gracious. God is so gracious. He, right. He heals everywhere, man. But as far as a life and a path. So back to your story. So you visited the monastery. You had this really powerful spiritual experience. Just weeks before you said, no, after the Greek Orthodox liturgy, I'm not sure that Orthodoxy is going to be for us. So you leave the monastery, and we've heard that you do sign up, like you get to be a catechumen. What's that next stage like that before you become a catechumen and that monastery experience? Like, what happens to your family? Like who says they want to become Orthodox first? Like you or your wife? What does family think? What does family think? What do people like in your own church? You know, I mean, you've been in ministry. What are these people thinking when you're saying, "Hey, I think we're thinking about becoming Orthodox"? Like, what was that kind of response? I think we hear all this. These are great questions. And you know, even before we left, my wife, you know, kind of in her prayer and just kind of getting ready for the next season, kept getting this like, you know, honey, I just feel like we're going to be coming home. And we didn't know that was a common saying in Orthodoxy. I don't know if that's one in Catholicism too, but like we didn't know that was. And we thought maybe, oh, that means we're going to go back to our charismatic roots. Like, what does that mean? So anyways, we start hearing this phrase, and there at the church, we met this older gentleman who had been a professor at Fuller Theological Seminary in California and had lived over in Jerusalem for a number of years. And then him and his wife became Orthodox. And, you know, and he goes,
welcome home doesn't just feel like home, you know, and that continued to occur. So from there, we, sadly, my mother had died about 2 months before this. She had completed a suicide. And so it was like joy and pain mixed throughout this. And so we, on this part of the journey, so, you know, who decided to come into the church first and all that, when we're leaving the monastery, right? So pause, answering now your second question. Yeah. And my daughter and I, Alicia, who's now 17, she was like, I'm terrible with, I think 13 or whatever at the time. And she was just like, oh, I love this. I want to be Orthodox. And my son was like, Dad, we're Presbyterians. We're Presbyterians, Dad. And I was like, you know, and I mean, it's cool to see teenagers passionate. Yeah. Like, yeah, I was like, man, I admire that chutzpah, you know, okay. And my wife was like, I love it. And I don't know. I don't, you know, she didn't have the most positive experiences with Catholicism because I mean, she wasn't even in the life of the church. So it's not a fair comparison. You know, it's like, I think the mom went like a couple times a year and she talked to priests and to be able to do the catechism herself. So when my wife did her like, you know, confirmation and such, it was like her mom was the catechist, which, you know, so she's just like, oh, I don't know. It's, you know, I don't know. But it was when we went to the parish that we just mentioned in Archangel Gabriel in Portland, where boom, for her, she was like, yes, I want to join the church. My son was still, hey, I kind of like this, but I'm Presbyterian, you know, I don't get it. And so we went to, so now picking back up where I was, we stayed at my mom's house. You know, she had passed and she had a home in Tacoma. And so we lived there for 3 months because I decided at this point, well, I don't think I'm going to go to Gordon Conwell and talk to a couple priests. Like I have an MDiv. I don't know if I want to get more in this tradition. I feel like at this point, I'm convinced this is the church and I'm going to put that on pause, but I don't know what I'm going to do now, you know? So we stayed, like I said, we still had some savings. I'd worked at a really cool company in Austin and we were able to make that work. Good. So we stayed there and we went to Holy Resurrection in Tacoma. Beautiful community, Orthodox church. And yeah, it was wonderful. Go to services. And then we were still like, okay, where do we want to go? Do we stay here? Do we go to Yakima? That was another one that Abbot Damascene had mentioned, and Heidi's mom, that's my wife, was living over there at this point, and so was her brother. Or do we go to Ashland? And so, long story short, we'd gone over to Yakima a couple of times. They have an Orthodox school there, like K through 7th grade or 8th grade or something. And my wife's she was a teacher at a classical school, Coram Deo, down in Brownsville when we were down there. And while we were there, they're like, hey, we need another teacher. Like, you have a job. If you want a job, we'll hire you as a teacher. And then the priest's son, who is an eye doctor with like, I think now 10 kids, the Copeland family, so gracious and loving. They had a large house and they had it downstairs. They said, hey, we have 2 bedrooms and a living room and you can live with us. So we providentially were like, we see doors opening. So that's where we decided to then move to Yakima and just jump into the life of the church there, which is very, very robust. Father Joseph does the whole, like every morning there's a matins. Every evening he does a vespers. He does all the feast days. He does the vigils. Like his spiritual father was of blessed memory, Elder Ephraim. And so very like go after it, you know, every home and monastery. And it was such a beautiful, wonderful healing experience. So that's kind of, you know, all of that. How was family responding? Church family, etc. Yeah, it's interesting. For the most part, it was almost like a, how do I say this? Like, you know, we had one family member
one of my wife's siblings, and very, very, very well-meaning person, who's Protestant, and would, you know, send over articles of like, you know, like the Stephen Anderson and those like complete, like way out there people, like the anti-Eastern Orthodox, anti-Catholic, you know, like, and he'd send over articles, you know, like, oh, look out for this, look out for that. Like, are you sure it's works-based? You know, we had some people that were just a little like, what? Why do you want dead religion? You know, etc. But overall, it was, you know, we'd also gone through an interesting journey where it was like, yeah, we had pastored in Tacoma, and then things, you know, how that went, and that was kind of the charismatic one, and we still had a lot of the friends there. But my wife and I were always in positions of being pastors, and so I think there was also a little bit of like, you know, they're like, oh, well, I want to say this. Not to say that like, oh, we're like these really smart people and all this, but they, you know, studied a lot. And I don't know if they, you know, felt like if they did have a concern, like they could say it in a way where we wouldn't have an answer or something. I don't know if that makes sense. Yeah, no, it makes a lot of sense. I mean, I ran into very similar things where it was almost kind of like, it was almost kind of like they viewed my journey as something that was just so intellectual that it wasn't worth engaging, and it probably, you know, God might be in it, but he also may not be. Yeah. Yeah. Because it's too intellectual or something. Oh, Kyle, he's just a really, really intelligent guy, and he's probably just got himself in these like, It's like this roller coaster inside his head all the time. So this is a way he's got stuck in an ivory tower, and now he's a Catholic, you know.